አክሊሉ ስዩም በ1974 ዓ.ም ተመረጠ። ወደ ኤርትራ ከሄደ በኋላ እስከ 1983 ዓ.ም ድረስ በኤርትራ ኑሯል። በቆይታውም በርካታ የሙዚቃ ስራዎችን ከኢሳቅ ባንጆ ጋር ሆኖ ሰርቷል። ከመጀመሪያ ሚስቱ ጋር አልሳካለት ያለን ትዳር ሌላ ሴት በማግባት የተቃና ህይወት ለመኖር ሞከረ። ሚስቱም አገባ። ይህም ትዳር አልበረከተለትም፣ እንደከዚያ ቀደሙ ፈረሰ። ትዳሩን ወደ ሌላ ነው የቀጠለው። እዛው አካባቢ ነው እንደውም ይዘው ነበርኩ ሌላ አግባ እንግዲያው ምናምናልና ያው አስሜቱ ስለገባን እዛ እንዳስተራለቃ ልጅ ነች ታደልች እሷን አገባ። ሁለት ልጆቹና ሁለት ወንዶች ልጆቹ እንዳመጣለች ልጆቹ እስራኤል ሀገር መሰሉኛው እና እሷን ይዟት ሄደ። እሷንም ይዞ ከሄደ በኋላ ጥሩ ህይወት ነበር፣ ጥሩ ኑሮ እንደሚኖር ነበር። አንድ ሁለት ጊዜ መጥቶ ነግሮናል። ፊዚካሉን ስናየው በሀብት ደረጃም በምንም በፊዚካሉን በጣም አሪፍ ደረጃ ላይ ነበረ። እንግዲህ ደግሞ እዛ አብሮት የሰራው ልጅ እንዴት እንደሆነ አላቅም። ያው ባለቤቱ አብሮት የሚሰራው ልጅ ነው የወሰደበት መሰለኝ። እና አዎ የዛው አንድ አገር ልጆች ናቸው፣ የአስመራ ልጆች። ከዛ በኋላ ያው እስራኤል ሀገር ለሴቶች በብዛት ይረዳሉ ያግዛሉ መሰለኝ ያለው ህግ ራሱ። በዚህ መሰረት ተደረገ። ቤቱንም መኪናውንም ምኑንም ወደ እሷ ተሰጠ። ከዛ በኋላ ግቢ ጥሩ አይደለም። አንድ ልጁ አለች አሜሪካን ሀገር፣ እሷ ጋር ሄደ። ከዛም ወደዚህ መጣ፣ አዲስ አበባ እንደገና ተመለሰ፣ ስቱዲዮ ከፈተ፣ የሆኑ ዜማዎችን መስራት ጀመረ። እኔ ፍሬምን ብዙ ዜማ ሰጥቷል፣ ለሌሎቹም እንደዚህ ለታዋቂ ሰዎች በብዛት ዜማ ይሰራ ነበረ። እና ከዛ ያው ሁኔታው ኑሮ ህይወቱ ሁሉ ትንሽ ዝቅ እያለ መጣ። እያመመው ፊዚካሉም ጥሩ አልነበረም። እንግዲህ እየሄደም እየመጣም በመጨረሻ ላይ እንግዲህ ህይወቱ ሊያልፍ ችሏል። አክሊሉ እና ብዙ መስራት የሚችል ሰው ነው፣ እንዳልኩ ብዙ ፖቴንሻል አለው። በጣም ጥሩ ልጅ ነበረ። እንግዲህ ያጋጠመው ጉዳይ ይሄ ሆነና በዚህ በህይወቱ በትዳሩ በምናምን ነገር ስኬታማ ስላልነበረ ነገሮች በዚህ ሁኔታ ላይ ተበትነው ቀሩ ማለት ይቻላል። እንዴት መሰለ አክሊሉ፣ በአንድ በኩል ባጋጠሙት እንግዲህ እውነቱን ነው የምንነጋገረው፣ ያለመታደልም አለ። አንዳንዱ ሰው የመኪና እድል አለው፣ የሚስት እድል ያለው አለ፣ የቤት እድል ያለው አለ። ብሶቱን የሚገልጸው ከዛ አንጻር ነው። ለምሳሌ ጎንደር ጋብቻ ነበረው፣ ወልዳለታለች ማለት ልጆች እንደነበረው ነው። አስመራ ሲመጣ ተለያዩ። ያው እንግዲህ እነሱ ነው የሚያውቁት። አሁን የሰውን ታሪክ እንዲህ ነው ብሎ ማውራት ይከብዳል። በፍቅር ይዘፍን ነበር ሁልጊዜ። ያው መቼም ተናግረህ አይደለም፣ በድርሰት ዓለም ውስጥ ለሚስቴ ነው ብለህ አይደለም፣ ለሌላም በህይወት ላይ ያለው ገጠመኞች በድርሰት ታወጣዋለህ። አንድ ይሄ ነው። ሁለተኛ አስመራ ደግሞ ድረ ነው ነበር ከእሷም ወልዷል። በተለይ እስራኤል ሀገር እንዲሁ ተለያይቷል። ይሄን እንኳን በግልጽም አውቃለሁ። ሁልጊዜ ቢዘፍነው ብሶት ያደረገው ከሚስቱ ተለያየ። እስራኤል ደግሞ የልጅና የሚስት መብት በጣም የተከበረበት ሀገር ነው። ሴቷ ካልፈለገች ወይ የምታደርገው ነገር የለም፣ ራሳቸው ያፋጠዋል። ሳይወድም ነው ሚስቱን እንግዲህ ሰው ጣልቃ ገብቶ ነው ያፋቱት ይመስለኛል እንደነገረኝ። ያ ነው ተጽዕኖ ያደርግብሃል። ህይወት እንኳን አይደለም ሚስት ቤት ስትቀይር እንኳን ይሰማሃል። በእርግጠኝነት አብዛኛዎቹን የሰራቸው በትዳሩ እንዲሁ። አስመራም አንድ የሚያፈቅራት ወጣት ነበረች። አሁን ጽጌረዳ አበባ የሚለው እዛ ላይ ስሟም ጽጌረዳ የምትባል ልጅ ነበረች። እንዳው በእኔ ቀረብ ብዬ ስለማል በዛ ነው የሰራው እና ብሶት ነው ጽጌረዳ አበባ ጠይብ ድማማ አንቹ መሻታለ ሌላ የለኝማ
ሁሉ ግዜ ሌላም ላይ በትድ አብዛኛው በእኛ አድሜ ሴት ልጅ ስትለይ ህይወት እንደሌለው ዛፍ ወይም እጽዋት ነው የምትሆነውና በዛ በዛ ላይ ብዙዎቹን ሰርቷል። በርግጥም ትክክል ነው። በቃ አንበይንም ይመጣ ያብረህ ይጫ ምክብደኝ ማንሳት ይከብዳል። አክሊሉ እግዚአብሔር እንግዲህ ለኛው ቤት ያሳምርልን። ለምን ይባላል እንጂ የሱን ዘፈን ስሰማ የነበርንበት ሙዚቃ ክፍሉ የተማሪዎች እርዳታ ምናምን ስራ ሲሆን ባህር ዳር የምንሄደው ደብረ ማርቆስ ድረስ ይሄድ ነው። ጎጃምን ዞረናታል በኪነታለ ማለት ነው። ዳባት ንደባርቅን ይሁሉ ስለያየው አብረን ብዙ ነገር ስላሳለፈን ሙዚቃውን ስሰማ ያ ህይወት ነው የሚመጣብኝ። አንድ ቀን ሰው አንዳንድ መጥፎ ቃላት እንኳን ተነጋግረን ማለቀ ይሄን ያህል ነው። ካንደር ሰው ጋር ተነጋግራላል ድንጋይ ድንጋይ እንኳን ወዝ ላይ ይጋጫል አይደል እንጃ ያክሉ እና ህይወቱ እንደዛ ሆኖ በመሄዱ ያሳዝነኛል። እንደገና እስራኤልም ከገባ በኋላ ያቺኛው ጥሩ ሴት አልሆነችለት። እስራኤል ሲገባ በቃ ተቀየረች እንጂ ከሷ የመጀመሪያው ከሷ የወለደው ፍሬዘር እንደሚባል አቃለሁ። ሚስቱንም አይቻታለሁ። ቀይ ቆንጆ ናት። ነገሩ ቀይ ቆንጆ ያጋጥመዋል እሱ። ያቺም ቀይ ቆንጆ ናት። እዛ እስራኤል ከገባ በኋላ እንግዲህ የድል ጉዳይ ይታወቅ። ምክንያቱም እነሱን የሚተዋወቁ ውስጥም ግን ያ እንደሆነም ደግሞ እዛም እያለ ይነግረኝ ነበር። ሲመጣም ይነግረኛል። በቃ እኔ ደግሞ ማጽናናት ነው ያለብኝ። ሌላም ነገር በ1983 ዓ ም የመንግስት ለውጥ ሲደረግ በኤርትራ የነበሩ ኢትዮጵያውያን ወደ እስራኤል ተጓዙ። አክሊሉም በኤርትራ ገባት ሚስቱንና ልጆቹን ይዞ እስራኤል ገባ። በሙዚቃው ዘርፍ ተወዳጅ ሆኖ የሰርግ ዘፈኖችን በመስራት ተናፋቂ ሆኖ ነበረ። ከሚገርም እሱ የሌለበት ሰርግ ይቀጠር ነበር። ጥር ላይ አብዛኛውን ሰርጎችን ስለሚሰራ እሱ ካልተያዘ በስተቀረ ሰርጉ ይተላለፍ ነበር። ሙሽራው ሰርጉን ያስተላልፍ ነበረ። በጣም ተወዳጅ የሆነ ዝነኛ የሆነ ሩሩህ የነበረ ነው አክሊሉ። እና አክሊሉ በሕይወት ዘመኑ ለሙዚቃ ለኢትዮጵያ ሙዚቃ ቀደም እንዳልኩ ከፍተኛውን አስተዋጽኦ ያደረገ ነው። በተለይ ስራዎቹ ባህላዊ የሆኑ አሁን ለምሳሌ ያው ጎንደር ስለተወለደ የሚሰራቸው ጎንደርኛ ዘፈኖች ራሳቸው ቲፒካል የድሮዎቹን ነው የሚወክለው እና በጣም እንዲህ አስቦ ተዘጋጅቶ ነው የሚሰራው። እንደመጣለት የሚሰራ አይደለም። ልፋት የሚጠይቅ ሙያ ስለሆነ አክሊሉ ተረጋግቶ ነበር የሚሰራው እና እኔ እስከማውቀው ድረስ አብዛኛዎችን እንግዲህ ካሴቶች አብረን ሰርተናል። ጎበዝ ሰው ነበር። የጎንደር ተወላጅ ሲያገባ ያው ጎንደርኛ በብዛት ያበዛል። የእያንዳንዱን እንትን ያውቀዋል። ለምሳሌ ወልቃይት ከሆነ የወልቃይትን ዘፈን በሽለላ ያመጣዋል። አገሮቹን ይጠራል። አንድ ባንድ ያውቃቸዋል። በዛ ነው የሚያደምቀው። በጣም ፍቅር አላቸው ህዝቡ። በተለይ አገሩን የጎንደር ሰው ደግሞ አገሩ ውስጥ ጠራለት ይወዳል። ሌላው ይጠላል ማለት ሳይሆን በተለይ አክሊሉ ያውቃቸዋል። እነዛን አገሮች አንድ ባንድ ነው ነጥብ ጣቢያ ሳትቀር ያነሳል። ሰዎችን ጀግና የጎንደር ጀግናዎችን ያነሳል። ያ በጣም ተወዳጅ አድርጎታል። እና በሰርጉ ላይ እነዛ ነው የሚሰራው። አክሊሉ እኔ እንኳን እስከማውቀው 6 ድረስ አውቃለሁ። የወጡ ስራዎች ጥሩ ከሚባሉ ማለት ነው። ያው የተዋወቀው ጣና ዳር ነው ቤቷ በሚለው ነው የታወቀው። በዛ የታወቀ ከዛ በኋላ የሰራቸው ስራዎች አሉ።
እንግዲህ አሁን ዘመን ወደ ኋላ ረዘም ስላለ ማስታወሱ ይከብዳል እና በእነዚህ አልበሞቹ ውስጥ አብዛኛዎቹ በህዝብ ተቀባይነት ያገኙ ናቸው። የመድረኮችን ስራ ትተም ማለት ነው። ኤርትራ ለምሳሌ በየጦሩ ግንባር ነን ነበር የሚሰራቸው የተለዩ ስራዎች አሉ። ለእንግዲህ ለዚህ ጦሩን ለመቀስቀስና ለህዝብ የሚቀርቡ ስራዎች ለየት ይላሉ። እና አክሊሉ በጣም በጣም ፌመስ የሆነ በኢትዮጵያ ላይ ትልቅ ክብርና ዝና የነበረው በእስራኤል ሀገር እንዲሁ ተወዳጅ የነበረ ማያተኛ ነበር። ያ ማንም የሚያውቀው ነው። እኔ ጓደኛዬም ነበረ። እዛም ጎንደር እያለን አንለያይም። ያው ዘመናችን የወጣትነት ዘመን ስለነበረ በጣም ነበር እኔ እንዲያድግም ፈልግ ነበረ። የእሱን ስራዎች ከሚገርመ እዛ በነበርንበት ጊዜ አኮርዲዮን ይዘን እሁድ እሁድ ገነት ተራራ ያላችሁት አሁን ድሮ ሌላ ነበር ስሙ፣ እዛ ላይ ነበር የምንውለው ጎንደር ታው። እና ቀን ሙሉ ሲጮህ ነው በቃ ሳዘፍነው ልምምድ ሲያደርግ ነበር የሚውለው እና አይደክመው። ከዛም የተነሳ ነው እንግዲህ ወደኋላ ጥሩ ውጤት ያመጣው። ያዘፋፈን ስልቶች አሉ። ያልከውን የሚቀበል ነበረ እና ጎበዝ ነበረ በጊዜው። ክሊፑ ሊሰራ የመጣው ለዛ ነው። ሀገሩን ማንም እኮ የሚጠላ የለም። እሱም እኮ እዛ እስራኤልም እኮ እቀራለሁ ብሎ አይደለም፣ አጋጣሚ ነው የቀረው። ምክንያቱም የኢትዮጵያ ሁኔታ በለውጡ ምክንያት ብዙ ነገሮች አሉ። ምንም አይሳካል የለም። የድሮ ሰራዊት ሜዳ ላይ አይደለም የወደቀ። ስለዚህ እሱም ከአስመራ የነበረ ነው። በዚህ እንትን ውስጥ ጥሩ ላይ መጣለት ይችላል። ይሳቅ ባንጃው አዎ፣ ኦርጋኒስትም ስለሆነ ሸበሌ ሆቴል የራሱ ባንድ ከፍቶ ይሰራ ነበር። አክሊል ደግሞ እስራኤል ገባ። እስራኤልም ቢሆንም እኮ ልጁም እንዳውም ልጁም ሙዚቃውን ሊያወጣ ምናምን ሁሉ ነው የነበር የሞተው ልጁ በሱ ተተክቶ እና ያን ሁሉ ነግሮኛል። ሴት ልጁም ልታገባ ጎንደር ሁሉ ድሯታል እኮ። አዎ፣ ለዛ ሰርግም እንድገኝ ፈልጎ ነበረ። በአጋጣሚ እኔ ደግሞ አልተመቸኝም። አክሊሉ የዋህ ልጅ ነው፣ የዋህ ሰው ነው። እንግዲህ ከልጅነት ተገናኝተን ምልህ በአሁኑ ባይሆንም ብንለያይም በቦታ እድሜያችን እየጨመረን ብሄድ አክሊሉ ጥሩ ሰው ነው። የሰው ክፋት የማይወድ ሰው ነው። ሰው እንዲበደል የማይወድ ሰው ነው። ሰው እንዲያገኝ፣ ሰው እንዲሻሻል፣ ራሱን ተሻሽሎ ሰው እንዲሻሻል የሚፈልግ ሰው ነው የነበር አክሊሉ ስዩም። ክፋት የለበት። ካለመሳቅ መጫወት በስተቀር ክፋት የለም። እኔ ለምሳሌ አሁን ደብሪቱ አይደለ ስሜ ደብሪቱ ተሰማ ፎርማ ለሰው የተስማማ የሚሉኝ እነ ተሾመ ፀሐይ እነሱ ናቸው። ይህ ነው ስሜ። አሁን ደብሪቱ እንደውም ተሾመን ባለፈው እዚህ አንድ እንግዳ መጥቶ የጎንደር ሰው አብረን ሲያገናኘኝ በኋላ ማን ልበል ስ ደብሪቱ ተሰማ ፎርማ ለሰው የተስማማ አለ። እኔ ነገሬ ፊት ለፊት ነው እናገራለሁ። ሙዚቃ ክፍል ግን ከማንም ጋር ጭቅጭቅ ምናምን የለም። በቃ እኔ የማውቀው ለሱ እሱ የሚያውቀው ለእኔ ነው። ሰው እንዲያገኝ የሚፈልግ ልጅ ነው። በአጠቃላይ አክሊሉ የሰውን መሻሻል የሚፈልግ እንጂ የሰውን ውድቀት የሚፈልግ ልጅ አልነበረም፣ ወይም ሰው አልነበረም። እሱ ያገኘውን ሌላም ሰው እንዲያገኘው የሚፈልግ ሰው ነው። በጣም ትሁት ሰው ነው። በጣም ጥሩ ሰው ነው፣ ለማንም ሰው ማለት ነው። እኔ በጓደኝነት የበለጠ ምልህ ሁሉ ሰው ጓደኛ አለ አይደል? ለምስጢር ደግሞ የምትፈልገው ሰው ለሁሉ ምስጢርህን አታወራም። አንድ ሰው የምስጢር ጓደኛ ውስጥህን የምታዋየ ሰው መኖር አለበት። ለምን የሚቀልህም ከሰው ጋር ስታወራው ነው ያን ችግርህን። አክሊሉ ስዩም እንዲህ አይነት ሰው ነበረ። አክሊሉ ስዩም በጎንደር ፖሊስ ተቀጥሮ በሚሰራበት ጊዜ የአካባቢው የሙዚቃ እንቅስቃሴ ይጠናከር ዘንድ ከፍተኛ ጥረት ማድረጉን የዘመኑ ጓደኞቹ ይመሰክሩለታል። ብዙ ዜማ ነበረ፣ አብዮታዊ ቢሆንም ብዙ ዜማ። ዜማ እኮ ቀን በቀን ይፈጥራል እነሱ። ዜማ መፍጠር ከባድ ነው በሙዚቃ አካሄድ እና በስራው ላይ ጎበዝ በመሆኑ ደራሴ በመሆኑ ዜማ በማዘጋጀቱ ለክፍሉ ከፍተኛ ጥረት በማድረጉ
አንዱ ኔ አንዱ ሱ ሌሎ ሙዚቀኞች እጃችን አውጥተን ሹመት እንዲሰጠው አድርገናል። እንዲበረታ ምክትል አስር አለቅነት እንዲያገኝ እጃችንን አውጥተን ሹመት አሰጥተን፣ ምክንያቱም ጥረቱ በጣም ጎበዝ ጥረት የነበረው ነው። ቅድም እንዳልኩ አራቱን ከፍተኛ ሁሉ ያቋቋመ ነው። ፋሲለደስ ክህነትን እኮ በአራት እግሩ ያስኬደ አክሊሉ ነው። ውሃ ባዛር ሆኖ እናቴ ውሃ እንስራ ተሸክሞ የሚዘፍን ሰው ነው። ይህን አንገረብ ሲሰራ ውሃ በእንስራ ተሸክሞ የዘፈነ ሰው ነው። ይሄ አንገረብ እዚህ ያለው አንገረብ እና ደከመኝ ሰለቸኛል። ለክፍለ ሀገሩ ሙዚቃ ክፍል ሆነ ለክፍለ ሀገሩ ሰው አክባሪ፣ ሙዚቃ አክባሪ፣ ትልቅ ሰው አክባሪ። እንደ አክሊሉ ስዩም ጓደኛዬ ነው ብዬ አይደለም፣ በጣም ትልቅ ሰው ነው ብዬ ነው የምገምተው። ልክ ነው። አሁን አንድ ነገር አስታወስከኝ መኮንን። በአብዮታዊ ዜማዎችን ሲጫወት በወቅቱ ህዝቡ አብዮቱ የፈጠረው የተለያየ ችግር ነበር። በህብረተሰቡ ውስጥ የቀይ ሽብሩ እንትን አለ እና ብሶት አለ። አብዮት አዲስ ነገር በመምጣቱ ለማህበረሰቡ በጣም አዲስ ነገር በመሆኑ በአብዮቱ አኩርፎ የሄደው ብዙ ስለነበረ ይሄ ሰው በፖለቲካ ምክንያት እዲሁ ኢህአፓ ምን መገዳደሉ ምን ምን ስለነበረ እንጉርጉሮ ያረጋን። እንጉርጉሮ እንግዲህ እንጉርጉሮ አንዷ ከእንጉርጉሮ አንዷ ያሲምባ አዎ በየአደባባዩ የወደቃቸው ወድቃ ጊዜ ያስታውሳችሁ የሚል ሙዚቃ በየአደባባዩ እንደነበረ ጊዜ ያስታውሳችሁ፣ ወድቃችሁ የቀራችሁ ጊዜ ያስታውሳችሁ ምናምን እያለ ያ ዜማውና ያ እንጉርጉሮ ህዝብን በጣም እንትን ያደርግ ነበር፣ ይመስጥ ነበር። እና እኛ አጃቢ ነን፣ ሙዚቃ መሳሪያ ይዘን ከኋላውን ያለ ስንት ህዝብ አልቅሷን በሱ ዜማዎች እና ባዛር ተደርጎ እዚህ 73 ዓመተ ምህረት የውሃ ችግር ጎንደር ላይ በጣም ይበረታ ነበር። እንግዲህ ተብሎለታን ውሃማ ቢኖር አያገር ጎንደር ተብሎ ነበር አይደለም? በዛን ጊዜ ነው እንደዛ የተባለው። ነው ውሃ ድራማዊ እንትን ተደርጓን፣ ሙዚቃው ድራማዊ ሙዚቃ ነው። ውሃ ተሸክማ ስትሄድ ብዙ መንገድ ሄዳ በርቀት ስትመጣ ምናምን ያሳያን። ሙዚቃው ድራማዊ ሙዚቃ ነው፣ እንቅስቃሴ የሚታይበት ነው። እና ህዝቡ በእውነቱ ያን ጊዜ በጣም ነው ያለቀሰ። እና ይሄ የአንገረብ ግድብ ሊቋቋም የገንዘብ ማሰባሰቢያ ባዛር ተደርጎ ነው። እና ያን ጊዜ ብዙ ህዝብ አልቅሷል በጣም። አሁን ያነ ተቀርጾ ተይዞ ቢሆን ስለ ጎንደር ህዝብ የውሃ ችግርና ብሶት በግልጽ የሚያሳይ እንቅስቃሴ ነበረው። እና ሌላም ጊዜ በየግንባሩ በየጦሩ ግንባር ህዝብ ባለበትኝ የተከማችበት አካባቢ እየተዘዋወርን፣ በነገራችን ላይ ያኔ ብዙ ስራ እንሰራ ነበር። ፖሊስ ባንድ በጣም በከፍተኛ ደረጃ ይንቀሳቀስ ነበር። እሱ እንዳለው ክህነቶችን በማደራጀት ቀዳሚ የፖሊስ ግንባር ቀደም ነው የነበረ የፖሊስ ባንድ ነው። ነባር ስለሆነ ተሰባስቦ ተደራጅቶ የተገኘ እሱ ነው። የአብዮታዊ ወጣት ክህነት እናቶች ምናምን የክፍለ ጦሮች የጦሮችን ሁሉ እንደዛ በማሰባሰብ እኛ ትልቅ ሚና እንጫወት ነበር። አንዱም እሱ ነው እና በጣም ተቀባይነት ነበረን በወቅቱ። ጎልቶ የሚታወቀው በዚህ ስራ ውስጥ አክሊሉ። ሌላው አሁን ትዝ ያለኝ እዛ ፋሲለደስ ትምህርት ቤት በሚማርበት ጊዜ ላይብረሪ አልነበረው። ፋሲለደስ ሂዶ ተነጋግሮ ጨርሶ ለዛ ላይብረሪ የፖሊስ ባንድ፣ ፋሲለደስ ክህነት ቡድን፣ የሰባተኛ ክፍለ ጦር ስድንትን አራቱ ከፍተኛ አሰባስቦ ያንን ገንዘብ አሰባስቦ
ያንን ገንዘብ አሰባስቦ ላይብረሪ እንዲሰራ ያደረገ አክሊል ሲዩ አሁን አለ ላይብረሪ ትምርት ቤቱ ላይብረሪ የለውም ነበር ከመ እንትን ትምርት ኮሚቴዎቹ ጋር ተነጋግሮ የተማርኩበት ትምርት ቤት ነው ማስተዋሻ ብሎ ለዴ ይሄን ሁሉ አጫውተናል ያ ላይብረሪ አሰርቷል አሁንም አለ አሁን ላይብረሪ ሄደ ብጠይቃቸው አክሊል ሲዩ ነው ያሰራው ብለው ግማሽ ገንዘብ ያው አሰባስቦ ከፍተኛ 3ቱን ከፍተኛ 4ቱን ከፍተኛ የፖሊስ የሰባታ ክፍለ ጦር ሰባታ ክፍለ ጦር ሙዚቃ ክፍል ነበር በስሊማ ቤት እዛ ሰርተን ያንን ገንዘብ ለላይብረሪ እንዲሰራ አበርክቷል እኛም አብረን ያበረከትነው ማለት ይቻላል ይሄን ሐሳብ ያፈነጨው ግን አክሊሉ ሲሉ አክሊሉ ታዋቂ ድምጻዊ በአካባቢው እሱ ነው እዛ ከፖሊስ ባንድ ውስጥ እሱ ነው ታዋቂው ዜማ የራሱን ይፈጥራል ዜማ ይፈጥራል ግጥም ራሱ ይገጥማል የኮርዲኔሽን ከሙዚቃ ጋር እንትን አረንጀ ማድረግ እንትኑ ይፍጫለጨራን በጣም ስሜት አለው ለሙዚቃ እና ያም ተባብረን እንሰራ አንዳንድ ጊዜ እንደው አስቸኳይ ነገሮች ዜማ ሲያመጣ ምናምን እንደው ተባብረን ማለት አንዱ ኢንትሮዳክሽኑን አንዱ ሜሎዲውን አንዱ እንደዚህ ያደረግንም የሰራንበት ዘመን ሁሉ ነበር በአብዛኛው ግን ፈጠራው ለሙዚቃ የነበረው ኢንተረስት በጣም ሃይ ነበር ራሱ ነው የሚጨረጨር የራሱን ስራ ራሱ ነው ለሌሎችም ይተርፋል ዜማም ግጥምም ለሌሎችም ይተርፍ ነበር አሁን ከኛ ጋር በነበሩት ለአንዳንዶች ይሰጣል ከዛ አልፎም ያው ከውጭም ድረስ እንደዚሁ ዜማና ግጥም ይሰጥ ነበር እና አክሊሉ አብረን በነበረን ቆይታ ጥሩ ልጅ ነው ለስራ በተለይ የነበረው ፍላጎት ከፍተኛ ነው በሙዚቃ ላይ ያለው ፍላጎት እንደውም አረካም እዛ በእኛ ክፍል በዚህ ክፍል አረካም ለሙዚቃ የነበረው እንትን እድገት እሱ በጣም ይታወቅ ነበር የተሻለ ቦታ ላይ ቢሆን ኖሮ ብዙ የሚታወቅበት ስራ መስራት የሚችል ነበር ግን ጎንደር ላይ ትንሽ ደከም ያለ ነበር አካባቢው በወቅቱ ደግሞ ለዚህ ስራ ብዙም እንትን ባለስልጣኖች ብዙም ትኩረት ስላለላቸው በጥረት ነው በራሳችን ጥረት ነበር እንደምናደርገው እና በዚህ ምክንያት የእሱ ስራ እንዲህ አልነበረም አክሊሉ እንዲህ አልነበረም በጣም ጎልቶ ሊታወቅ የሚችል ስሜት ያለውና ፈጠራ የነበረው ልጅ ነው አብዮቱ እንደፈነዳ በሚገርም ሁኔታ አራቱን ከፍተኛ ከኛ ጋር ከፖሊስ ሙዚቃኛ ጋር ሆኖ አራቱን ከፍተኛ አቋቋመ ብዬ መናገር እሱ በተለይ ደግሞ ፋሲለደስ እናት ቡድን እንዲቋቋም ክፍለ ሀገሩ ውድድር እንዲኖር ሙዚቃ ክፍሉ የጎንደር ባህል እንዲበለጽ ያልጣረው ጥረት አክሊሉ እኔ እስከሚገባኝ ድረስ የትም ሂዶ የትም ሂዶ ባህል ኪነቶችን እንደውም አስፈቅዶ ደሞዝ የላቸው የፖሊስ እኛ ሲልማ ቤት ሰርተን ደሞዝ እንዲከፈላቸው ያደረገ ሙዚቀኛ አራቱን ከፍተኛዎች እየተዘዋወረ እየመደበ ነፍሱን ይማረው ፍቃዱ ገለቱ ከፍተኛ ሁለት እከሌ እንደዚህ ያለ ይመደበ ውዝዋዜና ሙዚቃ ከፍተኞቹን ያደረጀ ለኪነቱ ብዙ ጥረት ያደረገ አክሊሉ ሲሉ እና ቅድም እንዳለው አስራልቃ ተሾመ እንዳለው ፍላጎቱ አረካው ይሄን ሁሉ አስመራ ሄዶ የዘፈነውኮ ጎንደር በወድ ውስጥ በቤቱ ሆነ ሙዚቃ ክፍል እንጉርጉሮ ይዘፍን ነበር ለምን የተሟላ መሳሪያ ስላልነበረ ፍላጎቱ አረካ እና አስመራም ሄዶ ይሄንን ሙዚቃ እንዲቀናበርለት ይሄደም ለዚህ ጉዳይ ነው ይየማል ነው እና አክሊሉ በጣም ጥሩ ሰው ነው ለሙዚቃ ያለው እንደውም ደራሲዎች የተባሉ ሰዎች እናቶ ገብሩ ካሳ የሚባሉ እየፈለገ ግጥም ስጡኝ ያለ ለሙዚቃ ክፍሉ ለተለያየ ነገር ድራማ ምናምን ሁሉ የሚጠሩ ነበር ለክፍሉ ለጎንደር ክፍለ ሀገር አይ ነበር ዘፋኝ ነው ይየማል ነው
አብዮታዊ ነው እንትኑ የነበረ ሙዚቃው አዎ ወደ ፍቅር ወደ ምናምን ብዙ ያኔ ትኩረት አልነበረምና ተቀባይነትም አልነበረም በዛን ጊዜ ስለ ፍቅር ብዛትም ብዙ ተቀባይነት አልነበረም ዘመኑ የአብዮት ዘመን ስለነበረ አብዮታዊ ዘፈን ነው በብዛት እሱ ሲዘፍን ነበር ያ ዘፈን ደግሞ አልተቀረጸም አልተያዘም አዎ እንደው አንድ ጊዜ እንትን ሄደን ነበር በ73 ዓመተ ምህረት ኢትዮጵያ ብሮድካስት የሚባለው እሱ ጋር አስቀድሰን ነበር ዘፈኖቻችን አዎ አንድ ጊዜ በ73 ዓመተ ምህረት አስቀድተናል ከዛ ውጪ ግን ተይዞ ዶክመንተሪ የሆነ ነገር የለው አብዮታዊ ዘፈን ይሄ ሳንጃል በጁ አዎ ብዙ ዘፈን ዘፍናል በሀገሬ ተራራ ለእንትና ለአበበቀበታ ሰጥቷታል በሀገሬ ተራራ በሀገሬ ምድር ይሰፋ ኮይ ኢብራሂም ለሱን ሁሉ ይሰጥ ነበር እሱ እና ብዙ ዘፈን ዘፍናል ግን በዶክመንት እስካሁን የተለቀቀ ነገር የለም ሂደን አዲስ አበባ እኛ ሁላችንም ሂደን ሬዲዮ ጣቢያ ሰጥተን ነበር ግን አልተለቀቀም አንድ ጥሩ አብዮታዊ እንትን ነበር አሁን ተዛላለኝ ማልመጣለኝም አብዮታዊ መሪ የሚለው ነበር አንድ ጥሩ ዘፈን ጥሩ መልእክት ያለው ስለ ጦርነቱና ስለ ዘመቻው ጦርነቶች ያው እዛ ወቅት በኤርትራ አካባቢ ጦርነቶች በብዛት ስለነበሩ ከሱ ወደዛ ያተኩር አንድ ጥሩ መልእክት ያለው ጠንካራ እንትን ነበረ መያዝ የሚገባው ነበር አሁን እኔ ግጥሙ ዜማውም ረስቸዋለሁ